ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓታችን፣ አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። በዛሬ የእንግዳ ሰዓታችን እንግዲህ ቆይታ የምናደርገው አንድ ርዕሰ ጉዳይ መርጠን አንድ እንግዳ ጋብዘንላችኋል። እንግዲህ እንደሚታወቀው አሁን የምንገኝበት ወቅት በጣም በርካታ ሰርጎች የሚከናወኑበት፣ የጋብቻ ስነ ስርዓት የሚፈጸምበት፣ ጥንዶች እንግዲህ በጋራ በአንድ ጎጆ ለመሰባሰብ ሽር ጉድ የሚሉበት ወቅት ነው። ሰርጎችን፣ ጋብቻዎችን እየተመለከት እንገኛለን። ስለዚህ ይህንን ወቅት ምክንያት በማድረግ ደግሞ ዛሬ ስለ ጋብቻ፣ ስለ ትዳር ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። ለዚህ ጉዳይ ደግሞ ቆይታ እኛ ጋር ሊያደርጉ አንድ እንግዳ ጋብዘናል። እንግዳችን መምህር ገብረ ጊዮርጊስ ይግዛው የትዳር አማካሪ ናቸው። ጋብቻ ምንድን ነው? ወደ ትዳር ስንገባስ ምን አይነት ቅድመ ዝግጅቶች ያስፈልጉናል? ትዳርስ በማን ይጸናል? በሚሉ ሀሳቦችና ሌሎች ሀሳቦችንም እያነሳን ቆይታ የምናደርግ ይሆናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መምህር፣ በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆኑልን፣ አክብረውን ስለመጡ እጅግ አድርገን እናመሰግናለን። መልካም ነው፣ አመሰግናለሁ። ከሀሳቡ እንነሳና ጋብቻ ምንድን ነው የሚለውን ሀሳብ የወሬያችን የጨዋታችን መነሻ እናደርገው። መልካም፣ እጅግ በጣም አድርጌ አመሰግናለሁ። አስቀድሞ እንደው ርዕሰ ጉዳዩ የትውልድ ስብራት የሚጠገንበት፣ ትውልድ የሚቀጥልበት፣ ማህበረሰብ የሚገነባበት ትልቅ ርዕሰ ጉዳይ ስለሆነ በዚህ ርዕሰ ጉዳይ ስለጋበሽኝ እጅግ አድርጌ አመሰግናለሁ። እንግዲህ ከመነሻው ጋብቻ ማለት ያው ሁለት ተቃራኒ ጾታዎች ዘላቂ የሆነውን ህይወት ለመምራት ቃል ኪዳን የሚገቡበት፣ የሚስማሙበት፣ የሚግባቡበት፣ የሚጋቡበት ተብሎ ሊተረጎም ይችላል። አማርኛ ነው መሰረታዊ ቃሉ። ከዛ ባለፈ አላማው ምናልባት ዘር መተካትን፣ ዘር ማስቀጠልን፣ መረዳዳትንና ከዝሙት ጠንቅ መጠበቅን መሰረት ያደረገ ነው። ከፈጣሪ ጥንቱንም ሲሰጥ እነዚህ ሶስት አላማዎችን ሊያሳካ ነው ጋብቻ የተመሰረተው። እንደው ተርሙን ስናየው፣ ቃሉን ስናየው ጋብቻ ሶስት ፊደል ነው ያለው። ጋ ከፊለ ስም አድርገን ጋን ብቻ ስንወስዳት፣ ብቻ ስንል ሌላ ተደማሪ ቁጥር የሌለው እንደማለት ነው። ሚስት፣ ባል፣ ጋ ብቻ፣ ባልም ሚስት ጋ ብቻ የሚል አንዲት ለአንድ፣ አንድ ለአንዲት የሚል እዛው ራሱን የሚገልጽበት መንገድም አለው። ስለዚህ ጋብቻ ማለት እንግዲህ ሰው እናትና አባቱን እስከ መተው የሚደርስበት፣ ሚስት ከባሏ ጋር፣ ባል ከሚስቱ ጋር የሚጣበቅበት፣ ሞት ብቻ የሚለየው ነው። በየትኛውም ሃይማኖት ስንሄድ ይሄ የሚሰራ ነው የሚሆነው። እዚሁ ጋር ተያይዞ ምናልባት ተጨማሪ ለማድረግና ተመልካቾችን በደንብ ጉዳዩ እንዲረዱት ለማድረግ በዚህ ርዕሰ ጉዳይ የሚነገሩ ቃላትን ታዘበናቸው ከሆነ ፊደላቱ ሶስት ናቸው። ብዙዎቹ ሰርግ ስንል፣ ጋብቻ ስንል፣ ትዳር ስንል፣ ፍቅር ስንል፣ እነዚህን ስናያቸው በጥቅሉ ጉልቻ ስንል፣ ጉልቻ ራሱ ጉልቻው ሶስት ነው። በጣም የሚደንቀው ነገር እነዚህን ደግሞ ሰብሰብ አድርጎ ቅዱስ መጽሐፍ በሶስት የተገመደ ፈጥኖ አይበጠስም የሚል ትርጉም ሰጥቶታል። ሶስት የተባሉት ባል አለ፣ ሚስት አለች፣ የትዳሩ ቦንዴጅ የሚሆኑት የሚያጣብቁት ደግሞ ሶስተኛዎቹ ልጆች ናቸው። በጥቅሉ በሂደት በስፋት የሚታዩ ጉዳዮች እንዳሉ ሆኖ እንዳው ቃሉን ከመነሻው ግን ጋብቻ ማለት በአጭሩ ስንገልጸው ይህን ነው የሚመስለው። እንግዲህ ሁለት ጥንዶች እንግዲህ አንድ ለመሆን እንዲሁም ደግሞ ሶስት ጉልቻ ነገ ከነገ ወዲያ ትውልድንም ልጆችንም ለማፍራት በአንድ ቤት ይወሰናሉ፣ ጋብቻ ይፈጽማሉ። ከዛ በኋላ እንግዲህ በጋብቻ ሂደት ውስጥ እንግዲህ የሚነሱ ሀሳቦች አሉ። አንድ ሰው ጋብቻ ከፈጸመ በኋላ በአንደኛው ወገን ወይ በባልየው ሊሆን ይችላል ጥንካሬ፣ ሰርቶ ማደር ትዳሩ ይጸናል ይላል። ሴቷ ከቤት በምታደርገው ነገር ትዳር ጸንቶ ይኖራል ይላል። እንዲያው ለማን መስጠት እንችላለን? የጋብቻን ጽናት፣ የጋብቻን የቤት ማቆም ሂደት ለማን መስጠት እንችላለን ብለው ያስባሉ? ጋብቻው የሁለቱ ስለሆነ ለገሌ ወገሌ የምንለው ሳይሆን ሁለቱም በኩልነት የሚመሩት ነው የሚሆነው። በዓለም አቀፍ ደረጃ ብዙ ትልልቅ ተቋማት አሉ፣ በዓለም አቀፍ ደረጃ የምናውቃቸው ማለት ነው። እነዛ ተቋማት ስትፈልጊያቸው፣ ሀገርንም እንደ ሀገር ስትወስጂው፣ ወደ ታች ስትወርጂ የስልጣን እርከኑ እየሰፋ እየሰፋ ፒራሚድ ቅርጽ ነው የሚይዘው። ወደ ላይ ስትሄጅ ርዕሰ ብሔሩ አንድ ሰው አለ። ተቋማትንም ስታይ ኢንተርናሽናሊ ወይም በዓለም አቀፍ በሀገር አቀፍ ደረጃ ብዙ ተቋማት አሉ። የዛ ተቋም የበላይ ኃላፊ አለው። ብቸኛውና የሚደንቀው ተቋም ግን ጋብቻ ሁለት ማናጀሮች በኩልነት የሚመሩት ብቸኛው ተቋም ትዳር ነው። ስለዚህ አንዱ ቅድም ካነሳሽ ጉዳይ በማን ይጸናል ለሚለው በሁለቱ ነው የሚጸናው። ምናልባት ከተፈጥሮ ጸጋ አንጻር የስራ መከፋፈሎች ሊኖሩ ይችላሉ። ይህም ቢሆን በስምምነት ነው የሚሆነው። የጋብቻውን ዓላማ መጀመሪያ ላይ ስንገልጽ እንደው
ጋብቻ አንዱ አላማ ምንድነው? መረዳዳት ነው። መረዳዳት ማለት ነው። በገጠሩ ስንሄድ እሱ የውጭውን እሷ የቤቱን የመከፋፈል ጉዳይ ነው። በማህበረሰቡ ብዙ የሴት ስራ ነው የወንድ ስራ ነው ይባላል። እሱ ተስማምቶ የመከፋፈል ጉዳይ ነው እንጂ መስራት እስከቻለ ማንኛውም ሰው የሚሰራ ነው። አሁን ባለንበት ዘመናዊ ዓለም ውስጥ ሁለቱም በተቋም ደረጃ ተቀጣሪ ከሆኑ በመንግስት ደረጃ ቀድሞ የገባው ሰው ልጆቹን ኬር ማድረግ ካለበት ኬር ሊያደርግ ይችላል። ኩክ አድርጎ መጠበቅ መቻል ካለበት ኩክ አድርጎ ሊጠብቅ ይችላል። እሱን የመቀበል ያለ መቀበል ጉዳይ ነው የሚሆነው። ምናልባት እንደየ ማህበረሰቡ ይዘን እንዳደግ ነው በአካባቢ ባለው የሚወሰን ሆኖ ከሃይማኖት አንጻርም ስናየው ከየትኛውም ሃይማኖት አካሉ አካሏ የስጋው ቁራጭ ያጥንቱ ፍላጭ ናት። ሚስቱን የወደደ ራሱን ወደደ ከቶ ማንም ራሱን የሚጠላ የለም እያለ ቅዱስ መጽሐፍ የሚናገራልና የሚጸናው በሁለቱ ነው። መተጋገዝ ባያስፈልግ ኖሮ ትዳሩም ራሱ ኢኒሻሊ ከመጀመሪያውም ሊመሰረት አይገባም ነበር። እሱም ብቻውን እሷም ብቻውን ነው መኖር መቻል ያለባቸው። ስለዚህ መደጋገፍና መተጋገዝ ትዳሩን የሚያጸናው የሁለቱም ነው። እስኪ በትዳር ውስጥ እንግዲህ ስለ ጣልቃ ገብነት እናንሳ። በተለይ ደግሞ ይህ ሶስተኛ ወገን ተብሎ የሚታሰቡ አሉ። ቤተሰብ አለ፣ ጓደኛ አለ፣ በዙሪያ የተለያዩ ወዳጆች አሉ። እና በትዳር ውስጥ የሶስተኛ ወገን ጣልቃ ገብነት የት ድረስ መሆን አለበት ብለው ያስባሉ? በአዎንታዊ ስታዩ ጣልቃ ገብነት የቤተሰብ ጣልቃ ገብነት ይኖራል። ትዳሩ እንዲጸና ሴቲቱ እናቷ ስትመክራት ለሚስትነት ትዳር እንዴት እንደሚመራ ለማስተማር ጣልቃ የምትገባበት አለ። በእድሜ ልኮ ያካበተችው ትዳሩ ጸንቶ እንዲቀጥል የራሷን አስተዋጽኦ ማድረግ ስላለባት እናት እናትነትን ነው ለሴት ልጇ የምትመክረው። ወንድየው ደግሞ በአንጻሩ ኃላፊነት ለመሸከም ቤትን ለማስተዳደር አባትየው ሊመክረው ጣልቃ ሊገባ ይችላል። ትዳራቸው እንዲጸና ነው በአዎንታዊ የሚታይ ነው። ብዙውን ጊዜ ጣልቃ ገብነት በግጭት ጊዜ ነው። ብዙውን ጊዜ ሚዛን የሚደፋው ለማለት ነው። ከልምድም እንደው ከምናማክረውን በምናገኘው ያው ግጭት ሲፈጠር ነው አብዛኛው እሱ ነው አያስፈልግምም የሚባለው ፓር። ስለዚህ አዎንታዊና አሉታዊ ብለን እንደምንወስደው እሱን ወስደን በአዎንታዊ ቅድም ባልነው መንገድ እንግዲህ ለእናት ለአባት እንስጠው እንጂ ጓደኛ፣ የቅርብ ጓደኛ ሊሆን ይችላል፣ እህት ሊሆን ይችላል፣ በስጋ የተወለደ የስራ ባልደረባ ሊሆን ይችላል። እነሱ ጣልቃ ሲገቡ ከልምዳቸው ለማካፈል ትዳራቸው እንዲጸና ለማድረግ ትዳሩ ጸንቶ እንዲቀጥል ለማድረግ ነው። አዎንታዊ ነው የምንለው ለዛ ነው። ምናልባት አሉታዊ የሚሆነው ያው ሰዎች የራሳቸውን ሀሳብ በሌላው ላይ ለመጫን የሚያደርጉት ጥረት አለ። ከቤተሰብ ስንጀምር አንቺ ባለቤትሽን መርጠሽ ጨርሰሽ ለቤተሰብ አውቆት እንዲህ ሲባል ታላቅትሽ ብድግብ ላይ የሆነ ነገር ልታነሳ ትችላለች። የሀሳብ ከአንቺ ነው ወይስ ከእሷ ነው? ከእሷ የመጣ ነው። ልትጭንብሽ አትችልም። በነገራችን ላይ ለውሳኔያችን ግብዓት የሚሆን ነገር ከሰዎች ልንቀበል እንደሆን እንጂ ውሳኔ ሰዎች እንዲወስኑልን እድል አንሰጥም። በዚህ ርዕሰ ጉዳይ ላይ የምወስነው ራሴ ነኝ፣ የምሸከመው ነገር ራሴ ነኝ። እኔ ካልወሰንኩት የሌላ ሰው ጣልቃ ገብነትን ተሸክሜ ከወሰንኩት ከመጠን ከሌልቅ ግጭት ሲመጣ ድሮም እኮ እሱ ብሎኝ የመለት የመስነፍ ነገር ነው የሚመጣውና ስለዚህ ከዚህ አንጻር የማንፈቅድባቸው ሁኔታዎች ይኖራሉ። በተለይ ግን ግጭት በሚኖርበት ሰዓት ትዳር ሲኖር ሁለት በጣም የማይተዋወቁ የነበሩ ሰዎች በጣም የሚደንቅ እኮ ነው። በስጋ እንኳ አትገናኝም እኮ እስከ ሰባት ትውልድ ነው። እነዛ ነው አንድ የሚሆኑት። በጣም ይደንቃል። ምን ከመነገር በላይ የሚሆንበት አጋጣሚ ያለው ብዙዎቻችን ባለን መረዳት ልክ ነው ጉዳዩን የምናየው። እኔ ሁሌም ስለሚደንቀኝ ነው። ሁሌም አብሮ ይኖራል መክራለሁ፣ ግን ሁሌም ይደንቀኛል። የእግዚአብሔር ድንቅ ስጦታ ስለሆነ ማለት ነው። ስለዚህ ሁለቱ ተመካክረው ይሆነኛል ትሆነኛለች ተባብሎ የጮኝነት ጊዜ የሚባል አለ። በእሱ አጥንተው ነው መቼም የሆነ ድምዳሜ ላይ የሚደርሱ። ይሄ ሃይማኖታዊ ስርዓቱ በየሃይማኖቱ ማህበረሰባዊ የምናከብረውም እሱ የምንሄድበት እሱን ታንጥስ ማለት ነው። ግጭት በሚፈጠርበት ጊዜ እነዚህ ሁለት ሰዎች ምናልባት በጮኝነት ጊዜያቸው የነበረው እንደው ያን ነገር 24 ሰዓቱ 24 ሰከንድ እስኪመስላቸው ድረስ ያጥርባቸዋል። ወደ ጋብቻው እስኪገባ ድረስ ያልተፈተነ ህይወትም ጭምር ነው ቅድመ ጋብቻ ላይ ያለው ነገር። ከገቡ በኋላ የሚገጥሙ ነገሮች አሉ። ለግጭት የሚዳርጉ ጉዳዮች አይጠፉም። ቅድም እሱም ብቻውን እሷም ብቻውን ነው የነበረው። አሁን አንድ ላይ ሲሆኑ ምናልባትም እንግዲህ ያን ያማረውን ልብስ አውልቀው ከጫጉላ ቤት ማግስት መኖር ሲጀምሩ ከዛ እየተባለ ዘር መተካት ነው አንዱ አላማ። ቤቢ ማሙሽ ሲመጣ የዳይፐሩ የወተት እነዚህ ሁሉ ኢቭኒፍ ሲጀምሩ ጋብቻቸውን ሲጀምሩ ኤኒ ፋይናንሻል ተቋም ላይ ተበድረው የሚጀምሩ አሉ። ጥሩ ያልሆነ ነገር ብድር መክፈል ሲጀመር መንቀጥቀጥ ይጀመራል። እንግዲህ ግጭቶች ይጀመራሉ። ጣልቃ ገብነት የሚለውን ጉዳይ በዚህ ርዕሰ ጉዳይ ውስጥ አስገብተን ማየት ስለፈለግኩ ነው። ስለዚህ እዚህ ላይ በዚህ ግብጽ ውስጥ አንድ የተጠና ጥናት አለ። ስፒሪቹዋሊን የተጠናው የኮንፍሊክት ሪዞሉሽንን በተመለከተ የግጭት አፈታትን በተመለከተ በባልና በሚስት የሚደረግን
ሚገርም ጥናት ነው በርግጥ ቆየት ብሏል። ባልና ሚስት ሲጋጩ 90%ን በራሳቸው ነው የሚፈቱት። ማንንም ሰው ጣልቃ ሳይገባበት ይላል ያ ጥናት። 9%ቱ ሃይማኖታዊ ስለሆነ በነሳ አባት ይላል። 1% በሀገረ ስብከቱ ሊቀጳጳስ ይላል። ስፒሪቹዋሊ የተፈጸመ ነው። እሱ ነገር በጣም ሊወሰድ የሚገባውና አሁን ወዳለንበት አፕዴት አድርገን ደግሞ የመጋጫ መንገዶቻችን ቅድም ከነበረው ወደ ኋላ በሄድን ቁጥር አሁን ያለው ማህበረሰብ የተለዩ ነገሮች ይኖራሉና ከዛ አንጻር ባልና ሚስ በሚጋጩበት ጊዜ ግጭት እንዳለ ማመን ነው። ምናልባት አንድ ምርቃን አለ፣ ሀገራዊ ምርቃን፣ ሁሉም ይወቀው ያውቀው አላቅም። አጋጭቶ የሚያፋቅር ጠብ ይስጣችሁ የሚል ምርቃን አለ። አጋጭቶ የሚያፋቅር ጠብ ይስጣችሁ። ልክ ሲታረቁ እያለቀሱ ነው፣ ምን አድርጌ እንደገና አዲስ ነው የሚሆነው። የሚደንቀው ነገር ማለት ነው። ስለዚህ እንደዚህ ነው መታረቅ አለባቸው እንጂ እንደው ትዳሩ ሊፈልስ አደጋ ላይ ሊደርስ ካልሆነ በስተቀር እናትም ትሆን አባት ማንም ነው የምልሽ ባይገባበት ጥሩ ነው። እንደ ምሳሌም ሲያነሱት ነበርና እውነት ጸብ ግን ፍቅርን ያድሳል ብለው ያስባሉ? እርስዎ ካዩት ልምዶት አንጻር። አንዳንዴ ሳይለንት ሙድ ሲሆን ጥሩ አይደለም። በዚህ በቤተ መንግስትም አንዳንዴ ሆን ብለሽ የምትጭሪው ነገር ይኖራል። ዋጋውን አታውቂውም። አንዳንዴ ዋጋውን አታውቂውም። ዝም ከሆነ ትንሽ ሳይለንት ሲሆን አንዳንዴ ማናጀሮቹም ሆን ብለው ያው ኮንፍሊክት እንዲፈጠር ያደርጋሉ ሆን ብለው። ስለዚህ ፍቅርን ያድሳል። በራሴ ህይወትም ስላየሁት ነው። እኔ ከማማከር ባለፈ በራሴ ህይወትም አይቼዋለሁ። ነገር ግን ግጭቱን ማኔጅ የምናደርግበት ብልህነት ነው የሚጠይቀው። እንኳን ሊያፋቅር መለስተኛ ጦር ግንባር መስሎ ትዳሩን ሊበትን ይችላል። እሱ አሁን ሁለቱ ላይ ያለው ነገር ነው። ቅድመ ጋብቻ ላይ ጊዜ የሚሰጠ የጮኝነት ጊዜ ሳይተዋወቁ እንዳይገቡ ነው። እኔ እኮ አላውቃትም፣ በቃ እኔ ማውቀው ይመስለኝ ነበር ትላለች። ከገባሽ በቃ አዲስ ሰው፣ ሌላ ሰው ሆነብኝ፣ እንዲህ የሚባሉ ወሬዎች ትሰሚያለሽ ብዙ ጊዜ ትዳር ላይ። አይ እንደው ባይነገር ነው እንጂ አንዳንዶቹ ጀግና ሆኖ አፍነውት ነው እንጂ ጧት ጧት ሲነሱ በጣም ደመናማ የሆነ ፊት ይዘው የሚነሱ ሲሰቃዩ የሚያድሩ ባሎችና ሚስቶች አሉ። እነሱ አሁን ችለውት ነው፣ እስኪ ጊዜ ይፈተዋል፣ ለልጆች ስልታገስ። ኢቭን ፍ ለሰው ስት የምታደርጊው ነገር አለ። አሁን የፈታን ሰው ለሽምግልና ማን ይጠራዋል? ማህበረሰቡ እንኳን ፈት ነው ሲባል እንደሚሰጠው ነገር ስላለ በግጭት ውስጥ ግጭትን ለጥሩ የሚጠቀሙ ኮንፍሊክትን ለጥሩ ነገር የሚጠቀሙበት አለ። ሲነጥሩ ከፍ የሚሉ እንደ ኳስ ማለት ነው። ኳስ ዝም ብላ ስትቀምጥና ስታነጥሪያት መልሳ መውረዷት አትውሰጂው ነው። በደንብ ስታነጥሪያት ከፍ ትላለች። ከፍ የሚያደርግ ግጭት አለ። ግን ብዙውን ጊዜ እንዲሁ በመጽሐፍም ሴቶች በተፈጥሮ ደካማ ናቸውና እንዳይቆጡ እንጂ ሴቶች የተባለበትን ኮንቴክስት ባለመረዳት ወንድየው እጅግ ሊያግዛት ይገባል። በተለይ አሁን እሷ በሴቷ በተፈጥሮ የተሰጣ ጸጋ ቅድም ወጣትና ለራሷና ለራሷ ብቻ ነው ጊዜ ነበራል፣ ለጸጉሯም ለውበቷም። ከዛ ቤቢ ሲመጣ ለቤቢ ሰዓት ዳይፐር ማልበሻ ትወስዳለች። ጸጉሯ ፍልስልስ ሊችላል። ኮስሞቲክስ የለመደ ሰውነት ሳትቀባው ስትሄድ ቡል ልትል ትችላለች። ምሳውሎ ሲመጣ አይኔ ነው እሷ ናት ማለት ነው የሚጀምረው። ያንን በደንብ መረዳት ያስፈልጋል። እነዚህን ተረድቶ በመጋጨት ውስጥ አንዳንዴ ሆን ተብሎ ተጋጭቶ ተላቅሰው እጅግ በጣም ከቅድሙ የተሻለ ፍቅር ይዘው ወደ ኋላ ተመልሰው የሚጨርሱ ባልና ሚስቶች አሉ አለ። በተጨባጭም እንግዲህ ያልገጠመው ሰው ይግጠመው ላልል እችላለሁ። ግን ቅድም እንዳልኩሽ ግጭቱ ሲመጣ ማኔጅ የሚያደርጉበትን ጸጋ አብሮ ካልተሰጡት ከባድ ነው የሚሆነው እንጂ ፍቅርን ይጨምራል። እኔን ያጠፋሁት በቃ ይቅርብ፣ በጣም ተላቅሰው በጣም አዲስ የሚሆኑ አሉ። ስለዚህ ከዚህ አንጻር ነው በተጨባጭም አይቻለሁ። እኔም እንዲህ አድርጌ ያስታረኳቸው ሰዎች አውቃለሁ። ደብዳቤያችሁን እስኪያወጡት ከዚህ በፊት የተጻጻፋችሁትን ካለ በሃይማኖት ነው የተጋቡት ምንድን ያልካት መከነች፣ ሰነፈች፣ አጣች፣ ነጣች፣ በሀዘኗ ነው በመከራ ጊዜ አውጡና አንብቡት ብዬ እያነበቡ እያለቀሱ የታረቁ አሉ እዛው። ስለዚህ ያ ደብዳቤን ያሳረቀልኝ እኔ የእኔ ሚና ምንድን ነው? እስኪ ፍቅር አልነበራችሁም መቼም፣ የፍርድ ቤት ደብዳቤ ተልኮሉ ወይም በፖሊስ ተገዳ አይደለም የገባችሁት አይደለም። እስኪ ካላችሁ አውጧ፣ መዝገቡ ወጣ፣ አንብቡ፣ እዛው ላይ አለቅሰው ታረቁ። እኔ ምሳይን በልቼ ወጥቼ። ለማንኛውም ነገር ስናነሳ የድሮውን በመልካም እናነሳለን፣ አሁን ያለውን ነገር በተለያየ ጥሩ ባልሆነ ነገር ስናነሳ ይስተዋላል። እና በተለይ ደግሞ እንዲያው ርዕሰ ጉዳያችንም ትዳር ስለሆነ በትዳር ስናነሳ የድሮ ጋብቻ ነው እንጂ የእናት አባቶቻችን ነው እንጂ እየተባሉ የሚነሱ ነገሮች አሉ። እውነት እንግዲህ በዘመን ውስጥ የትዳር የጋብቻ ሁኔታ ተቀይሯል ብለው ያስባሉ? ምንድነው እሱ ላይ ለውጦቹ? እኔ ወደ ኋላ ሲሄድ በእድሜ ባልገኝበትም በመጽሐፍም ወደ ኋላ ሳነብ አንዳንዴ ከእድሜ በላይ የሚሆኑ ሰዎችም ያው ከእኔ እድሜ በላይ አባትና እናት የሆኑ ላማክራቸው የሚመጡም ገጥሞ ስለሚያውቅ ማለት ነው አልቅሶ መሄዱ ስላሉ የትናንቱ ልጃችን እንዲያደረግከን ምለውም ያለቀሱ ሰዎች አስታውሳለሁ። የስነ ምግባር ጉዳይ ያለበት ወደ ኋላ ስትሄጅ፣ የእምነት ጉዳይ ያለበት
በየሃይማኖቱ ማህበረሰቡ ራሱ የቅድሞ ማህበረሰብ አሁን ስታዩ አንድ አይደለም። መከባበሩ ስታዩ ለትዳር ያለው ከበሬታ ፍችን እንደ ኖር መቁጠር ነበረ። አሁን በቃ እንደ ዘመናዊነት ተቆጥሯል። ማህበረሰቡ ላይ ቅድም አንስቼዋለሁ ያለው ተቀባይነት በጣም አደገኛ ነው። መለሽ ምግልና ይጠራዋል ያለው ለዛ ነው። መተማመኑ አለ፣ ሁለቱ ይተማመናሉ። የሚገርመው ነገር ወደ ኋላ ስትሄጅ፣ አሁን በሃይማኖት በኩልም ስትሄጅ አባቶቻችን የመከሯቸውን ይዘው ከማድረግ ባለፈ እንደውም በሁሉም ሃይማኖት ቀንና የመግባት በኩል ያሁኑ ይብሳል። ያሁኑ ነው በተክሊል የሚያገባው በማስብ የሚባላል በስጋ ወደ የሚያገባው የሚበዛ እንደውም ያሁኑ ነው። ጠቡም ደግሞ የሰይጣን የምር የተጣለውም አሁን ነው የሚመስለው በተጨባጭ ስናየው ማለት ነው። ስለዚህ የመተማመንና የመግባባት የመከባበር ጉዳይ አለ እነሱ ጋር ስታይ፣ እሷ ለሱ እሱ ለሷ አንተ ብላ እንኳን ማጠራ ባል ሚስት አለች እርሶ እሳቸው የማክበር። ስለዚህ የኋለኛውን ስታዩ ወደ ኋላ ያሉትን ትዳሮች ስታያቸው መተማመን አለበት፣ እውነተኝነት አለበት፣ ማስመሰል የለውም። በቃ ቃላቸውን ይጠብቃሉ። ያሁን ያለነው ወይ እንግዲህ አንድ ነገር እዛ ማርኮን ያን ነገር እስክናገኝ ድረስ ያው ዝም ብለን ድራማቲክ የሆነ ነገር የምንሰራው ነገር ይኖራል። ብዙዎቹ አሁን የሚያማርሩት ከረንት ሊሚመጡት አሁን ከልምድም ስላልሽኝ በቃ መጀመሪያ እንዲህ አይነት ጠባይ ያልነበረው የሚበዛው በሴቶች ነው የሚበዛው። ከአንድ ልጅ ከወለድኩ በኋላ እንዲህ ካደረግኩ በኋላ የሚባሉ ነገሮች ይመጣሉ። እነዚህ አሁን የስነ ምግባር ጉድለት ኦሬልስ ደግሞ ለዛ ሰው ለባለ ጉዳይ የምንተውትን የሆነች ነገር እስኪያገኝ ድረስ ያልሆነ ማንነት ተላብሶ ነው የቀረበ ማለት ነው። የእርሱ ያልሆነ በተውሶ ኢሚዲየትሊ ከጫጉላ ቤት ማግስት ብንሚል ማለት ነው። እነዛኞቹ እንዲህ አይነት ነገር አታገኙ። መተማመኑ አለ። ለትዳሩ ያላቸው ክብር እጅግ ከፍ ያለ ነው። አሁን የምናያቸው ከዚህ ተቃራኒ ናቸው። ችግር እንደሌለበት ምን አለበት ነው የሚባለው። ምን በእኔ ያልተጀመረ እንዲህ አይነት ሊያዳክሙ የሚችሉ ጥቅሶች ከአንደበታችን የሚወጡት በልቦናችን ሰሌዳ የተጻፉት እንዲህ አይነት ነገሮች ናቸው። እንዲሁ ምክንያቱ ምንድን ነው ብሎ ያስባሉ። ግሎባሊ ያለው ኢምፓክትም አለ። የእኛ የኢትዮጵያ የጋብቻ ስርዓት አለ። ኢንተርናሽናሊ ሲታይ ብዙ አይነት ጋብቻዎች ነው ያሉት። ብዙ አይነት ተመሳሳይ ጾታ ጋብቻ አለ፣ በወንዱም በሴቱም። የግሩፕ ሜሬጅ የሚባል አለ፣ ኮንትራክቹዋል ሜሬጅ የሚባል አለ፣ የምንድን ነው የሲቪል ጋብቻ የሚባል አለ፣ የደሞዝ ጋብቻ የሚባል አለ። ኢንተራክት ባደረግሽ ቁጥር ያንቺ ያልሆነን ነገር አመተሽ ልደርቢ ትችያለሽ። ኢትዮጵያዊ ያልሆኑ በዚህ አሁን ባነሳ ርዕሰ ጉዳዮች አሉ። የካርኒቫል ምን የሚባሉ እየመጣ ነው ኖርማሊ፣ ለዛው እስኪጠፋ ድረስ ማለት ነው። አንድ ቤተሰብ ትልቅና ትንሽ ልጁን አንድ ላይ ሊድር ይችላል፣ ለወጭ ሊሆን ይችላል፣ እንደው ለዘመዱ ለምን ይሉ ይችላል። እንዲህ አይነት ነገሮች ኢትዮጵያ ውስጥም አለ። ለጋብቻ የምንሰጠውና የምንፈጽምበት መንገድ ከኢትዮጵያዊ እሴት እየወጣ ስለመጣ የምናያቸው ነገሮች ውጭ ላይ የምናያቸው ሶሻል ሚዲያ ብሮድካስት ሚዲያው ላይ የሚታዩ ነገሮች ይኖራሉ። ዓለም እንግዲህ በቴክኖሎጂ ወደ አንድ መንደር እየመጣች ነው። በዚህ ርዕሰ ጉዳይ ላይ መወራረሶች ይታያሉ፣ ደስ የማይሉ ኢትዮጵያ ጋር አብረው ኮምፓቲብል ያልሆኑ አብረው የማይሄዱ ከማህበረሰቡ እሴትና ባህል አብረው የማይሄዱ ጉዳዮች ስላሉ ከዛ አንጻር ናቸው ብዬ የማያቸው እኔ። የመጨረሻ ጥያቄ እናድርገውና ወደ ትዳር አንድ ሰው ወደ ጋብቻ አንድ ወደ መሆን ሲገባ ምን ማድረግ አለበት ብለው ያስባሉ? በተለይ ደግሞ ከውጭ ሆኖ የሚነሱ ሀሳቦች አሉ። ሰው ትዳርን በጣም ወዱ ነው እና የተለየ አለም አድርጎ እንዲገባ የሚያደርጉ ወይም ደግሞ ትዳርን ፈርቶ አይ ትዳር እንደዚህ ነው እንዴ ሲኦል ነው እንዴ ስኪል ድረስ ደግሞ ፈርተው እንዲቀሩ የሚያደርጓቸው የሚሰማቸው ነገሮች አሉ። ትዳርን እንደ ገነት ወይም ደግሞ እንደ ሲኦል አድርጎ የሚሳሉባቸው ሰዎች ምንጊዜም እንደ ቤታቸው እንደሚኖሩት ነው ትዳራቸውን ለሰዎች የሚያካፍሉት። ነገር ግን እንግዲህ አንዱ የሚኖረውን አንዱ ይኖረዋል ማለት አይደለም እና በምን አይነት መንገድ ራሱን ያዘጋጅ? ቀደም ሲሉ ካሉ ካነሳናቸው ሀሳቦች ተነስተ እንዴት ሰው ወደ ትዳር ይግባ? የመጀመሪያው የሚነሳበት ያ ሰው ሲነሳ ትዳር በእኛ ማመልከቻ የመጣ አይደለም፣ በሰው ልጅ ከፈጣሪ የተሰጠ ስጦታ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት። የሚመቸው የሚል ቁልፍ ቃል አለው ቅዱስ መጽሐፍ ላይ፣ የሚመች ነው። ትዳርን እግዚአብሔር ሲሰጠን የሚመች አድርጎ ነው። ስለዚህ ያን የሚመች ህይወት ለትዳሩ የሚመጥን ሰው ሆኖ መገኘትና ከትዳሩ ጋር አብሮ ተጣጥሞ መኖር ራስን ማለማመድ ያስፈልጋል። በኢትዮጵያዊ ባህል እንግዲህ ትውውቅ አለ አደለ? የእጮኝነት ጊዜ የተበጀተው ሳይተዋወቁ ዘለው እንዳይገቡና ዘለው እንዳይወጡ ለማድረግ ነው። ስለዚህ ከመነሻው ከፈጣሪ የተሰጠ መሆኑን ማመን ነው። የተለያዩ አመለካከቶች አሉ። ኧረ መታሰር ነው የሚሉ ሰዎች አሉ። ሶስቱን ጉልቻ ሶስት የእሳት አምድ አስመስሎ የሚታዩ በጣም የሚፈሩ ሰዎች አሉ። ይሄ ከትምህርት ማነስ ከልምድ ማነስ ሊሆን ስለሚችል ከመነሻው ፈጣሪ የሰጠበትን ዓላማ ተገንዝቦ በዛ ህይወት ውስጥ የሚኖሩ የተዋጣላቸው ተብሎ የሚመሰከርላቸውን እነሱን ማማከር አንዱ የእናንተ የምትሰሩ ስራ ሁን።
ምናልባት ተመርካቾች ሲያዩት ከዚህ የሚወስዱት ቁም ነገር ይኖራል። የሚመለከታቸው ማለት ነው። እንደየ ጎደሏቸው የሚሞላላቸው ነገር ሊያገኙ ስለሚችሉ ማለት ነው። አሁን ያለንበት ግንቦት ወቅት ነው። ብዙውን ጊዜ እንደ አየር ጸባይ ቢለያይም የዘር ወቅት ነው። አሁን ጥሬ እህል የሚዘራበት ማለት ነው። በግብርና ስንሄድ እንግዲህ ዘሪዎቹ ምርጥ ዘር ይባላል አይደል? ከዚህ ከጉንዱ ይጀምራል። ከመነሻው ከባለ ትዳሮች ማለት ነው። በጣም ተጨቃጫቂ እምነት የጎደለው ትዳር ውስጥ አገርን ነገ ይጠቅማል ተብሎ የሚተካ ትውልድ ላናገኝበት ስለምንችል ማለት ነው። አንገት የማያስደፋ ፊት የማያስመልስ ማህበረሰቡን ወገኑን የሚያገለግል ልጅ የሚገኘው ከዚህ ነው። ያ ሰውም የተገኙት ከትዳር ነው ብሎ ማመን መቻል አለበት፣ ራሱ ያ ትዳር ሊገነባ የፈለገው ሰው ማለት ነው። ስለዚህ ከሱ የሚቀድሙ ጥሩ ትዳር ኑረው እንዳያጥላላው እንዳይፈሩ ጥሩ የሚኖሩ አሉ፣ ገነት አድርገው የሚኖሩ አሉ። ቅድም አሁን እንደ ሲኦልም እንደ ገነትም ነው። መጀመሪያ ቅድም እንዳየሁት ነው፣ ጣልቃ ገብነት ላይ ባየነው መንገድ ነው የሚፈታው። እንዳያያዝሽ ነው። ሲኦልም ማድረግ ባንቺ እጅ ላይ የተተወ ጉዳይ ነው፣ ገነትም ማድረግ ባንቺ እጅ ላይ የተተወ ጉዳይ ነው። ስለዚህ ሁለቱንም ማድረግ ትችያለሽ፣ አንቺ እጅ ላይ ነው ያለው። አንድ ምሳሌ አለ። በዚህ አይነ ስውር አባት ነበሩ። ብዙ ተማሪ ያስተምራሉ፣ ምን እንደሚሰሩ ያዩባቸዋል። ምን እንደሚሰሩ ማለት ነው። አታርፍም አትከታተልም ይላሉ። እኔት አይነ ስውር ናቸው እንዴት ያነ ያሉ። ተማሪ ደግሞ ካላሸነፍ አይቆም ላለማስረዘም በብዙ መንገድ ሞከሩ፣ ማሸነፍ አልቻሉም። አንዴ ግን አሁን ይጠቅማል ብዬ ወደ ምሳሌ ልወስድ የፈለግኩትን ጉዳይ ድንቢጥ የምትባል ትንሽ እየወፋለች አጥምዶ ያዙ። አጥምዶ ከያዙ በኋላ በዚህ ነው የምናሸንፋቸው። ሁለት ሴናሪዮ ነው ይዘው የቀረቡት። ምን እንደያዝነ ሲያውቁታል፣ ተረቱ። ሳይታገሉ ተሸንፈዋል። ምን እንደያዝነ ያው ድንቢጥ መሆኗን ያውቃሉ። ማሸነፊያ ቁልፉ ያለው ግን በህይወት ያለች ናት ወይስ የሞተች ናት በሚለው ነው። ድንቢጥ ትንሽ ነች። አይ አለች ካሉን ጭፍልቅ አድርገን ገለን የሙታይ ብለን እናሸንፋለን ነው። አልሞተችም ማን ነው ሙታለች ካሉ ደግሞ የዋለች ብለን ልናሳይ ነው። ስለዚህ ጥያቄው ቀረበ። እሳቸውም ልበብሩ ስለሆነ አይ ልጆች ድንቢጥ ይዛቸዋል፣ በህይወት ያለች ናት በሞት ቸኩለዋል ለማሸነፍ። የህይወቷ ነገር እንኳ በእጃችሁ ነው የሚል ምላሽ ነው የሰጧቸው። ስለዚህ አሁን ያልነው ገነት ማድረግም ሲኦል ማድረግም በተጋቢዎቹ ላይ የተተወ ጉዳይ ነው። በጣም ገነት ማድረግ ይቻላል። ምክንያቱም አሉ እንዲህ የሚኖሩ ሰዎች አሉ። ውይ እነሱ ትዳር የሚባሉ ብዙ ሰዎች አሉ የሚያስቀኑ። ከነዛ ጥሩ ምንጭ ደግሞ ታች ያሉት ልጆቹ በስነ ምግባር የታነጹ ትልቆቻቸውን የሚያከብሩ ለማህበረሰብ በረከት የሆኑ ጉልበት የሚስሙ ትልቅ የማያቋርጡ ይሄ ኢትዮጵያዊ ሴት ነው በነገራችን ለአሁን የለም ቅድም ካልኩሽ አንጻር። ስለዚህ በጭፍኑ መፍራት ተገቢ አይደለም። በእውቀት ላይ ተመስርቶ ለትዳር የሚገባ ሰው ሆኖ መገኘት ግን ሁሉም የሚጠበቅበት ነው። በጭፍኑ መፍራት አይገባም። እንደ ተማረ ሰውም ስናስበው አንድን ነገር አናሊሲስ ትንተና ሰርተሽ ጉዳትና ጥቅሙን አይተሽ ነው እንጂ የነገሌ ትዳር ውህ ጀመራቸው እንግዲህ የሚባሉ ባለትዳሮች ሊኖሩ ይችላሉ። አንቺ ጎረቤት ላይ ምሳሌ ነው፣ ጎረቤቶች እንዳይቆጥር ምሳሌ ነው። እንደገቡ እቃው ሳይቀር ጓጓጓ ጀመራቸው እንግዲህ ከእነሱ የጣለኝ የሚል ብረት ድስት ሁሉ ያላቸው የሚመስሉ ማለት ነው። የሚሰማው ጠፍቶ ነው እንጂ ይህም በመስማት በጭፍኑ የሚፈራ ሰው አለ። ውሽ ትዳር እንዲህ ከሆነ አልገባም ኖ መውሰድ ያለበት ሰው የእነሱ ትዳር እንዲህ የሚበጠበጠው ምን ቢጎለው ነው ብሎ ግን ትምህርት መውሰድ ይችላል። እንደገና በዚህ በቀኝሽ በኩል ያሉት ባለትዳሮች ደግሞ ድምጣቸው የማይሰማ ከተሰማም በጎ ነገራቸው የሚሰማ ከሆነ ደግሞ ውሽ እንዲሁ ማግባት ነው ብሎ ዘሎም አይገባም። እነዛ እንዲህ ምስጢሩ ምንድን ነው ብሎ ከሁለቱም ከዛኛውም ሲኦል ከሚመስለውም ከዚህኛውም ገነት ከሚመስለውም ወስዶ የራስን ጸጋ ለይቶ በዛ ልክ መኖር ይጠበቃል እንጂ እንዲህ አይነት አመለካከቶች አሉ። ፍች እንደ ነውር አለመቁጠር፣ ባክ ቀምሰ አልተመቸ ትወጣለህ፣ እንዲህ የሚባሉ ነገሮች አሉ። ኢቭን ኢፍ ራሱ ባልና ሚስቱ ተጋብቶ እንግዲህ ሀብት አፍርተናል፣ ሀብት ለማፍራት ቁሳዊ ነገር ለመገንባት ብቻ የገቡ ይህማ ሽርክና ማህበር ነው፣ ትዳር ሊሆን አይችልም። እንደዛ እንግዲህ እንለያይ፣ ልጆች ነው ወልደናል የሚሉ አሉ። እነዚህ አመለካከቶች ሁሉ ሊቀረፉ ይገባል። ከማህበረሰቡም ከሃይማኖትም አንጻርም ሌላ ትርጉም ሊያሰጡ ስለሚችሉ፣ ስለዚህ በጥቅሉ ሌላ የፈለግኩት ባነሳሽ ርዕሰ ጉዳይ ላይ በጎውንም ከበጎ የምትማር ይኖራል፣ መጥፎውንም እንዳትገቢበት ልትጠነቀቅ ይገባል። በጣም አመሰግናለሁ። እግዜር ያክብርልኝ። መልካም። እኔም አመሰግናለሁ። ውድ ተመልካቾቻችን፣ ቀደም ሲል እንግዲህ እንደተመለከታችሁት ወቅቱ ብዙ የጋብቻ ስነ ስርዓቶች የሚከወኑበት ነውና ለሀገር ነገ ከነገ ወዲያ የሚበጁ መልካም ፍሬዎችን ለማፍራት ጥሩ ትዳር ለመመስረት ራሳችንን ዝግጁ እናድርግ የእልፍኝ የእንግዳ ሰዓታችን መልእክት ነው። ቀጣይ ሳምንት እንግዲህ በተለየ ርዕስ ከተለየ እንግዳ ጋር ዳግም የምንገናኝ ይሆናል። የዛሬውን በዚያ በቃን። እስከ ሳምንት በያላችሁበት ሰላም ሆኖልን